ስሜ አዳነች ይባላል። የመጣሁት ከዚሁ ከደብረ ዘይት ነው። እዚህ ጋር የቆምኩት ደግሞ እግዚአብሔር እየሰራልኝ ድንቅ ታምራት ለመናገር ነው። ጥቅምት ውስጥ ነው ባለቤቴ የአኖይንቲንግ ቲቪ ቻናል እያየ እቤት የእግዚአብሔር ሰው ስለ 400 ቁጥር ዘር እያስተማረ ነበር። ከዛ ያንን አየና ለኔ ሳይነግረኝ በንጋታው ሄዶ ዘሩን ዘራና እኔ አላቀም ወደዚህ የመጣን እግዚአብሔር ሰርፕራይዝ ያደርገናል ይለኝ ነበር እሱ። እኔ ደግሞ እዚህ ስፍራ በሚሆነው ነገር ሁሌ እየተደነኩኝ ስለምሄድ ያንን ነው በቃ በየጊዜው በምንመጣ ሰዓት እግዚአብሔር የተለያየ ጸጋን ከእግዚአብሔር ሰው ተካፍለ ስለምንሄድ ያንን ስለጠበኩኝ አነገረኝም። አሁን መተን እዚህ ቁጭ ስንል አጋጣሚ እሱ ማስታወቂያ ሲናገር በ400 ቁጥር ዘርዘርታችሁ ዘይት ያልወሰዳችሁ እዛ ቢሮ ቁጥር 2 ኑ ነው ሰዱ አለ። የዛን ሰዓት እዚሁ ቁጭ ብለን ነገረኝ። እኔ እኮ እንዲዘርዘር ይቻለሁ ብሎ አለኝ። ሄዶ ዘይቱን ይዞ መጣ። ከዛ የዛን ሁለት የእግዚአብሔር ሰው እዚህ ያገለገለ በመሃል የኔን ስም ጠራ። አዳነች ወይም አዳኑ የምትባይ ሴት እዚህ ጉባኤ ካለሽ ብሎ አለ። ወጣሁኝ። አዳኑ ወይም አዳነች አዳኑ ምክንያት ያለው አንቺን የሚያመክን መንፈስ አለ። ነይ እዚህ ጋር ቆሚ። ብዙ ነገር አይሳካልሽም፣ ብዙ ነገር አይሆንም። አየሽ አዳኑ ማነች? አዳነች ማነች? አይ እኔ አንቺ ራስሽ ነሽ። ከየት ነው የመጣሽው? ከዚሁ ከደብረ። እግዚአብሔር አምላክ ታምራት ያደርጋል። እሱ ሲጣራ ማንም ሰው ሌላ ተመሳሳይ ስም አልወጣም፣ እኔ ብቻ ነበርኩኝ። ወጣው የእግዚአብሔር ሰው ምክንያትን፣ መካንነትን፣ ጭንገፋን እግዚአብሔር ካንቺ ላይ ሰብሯል። እግዚአብሔር አምላክ 3 ልጆችን ይሰጥሻል፣ የመጀመሪያ ወንድ ልጅ ትወልጃለሽ ብሎ ተናገረኝ። የጌታ መንፈስ 3 ልጆች ይሰጥሻል። አሜን። ምክነት አያለው ቤተሽስ ምክነት አለ። አዳነችን ፈውሳት አለኝ ጌታ። አሜን። አዳነችን ጥራት አለኝ። በርግጥ እግዚአብሔር ጠርቶሽ ከሆነ ዛሬ ማጸንሽ ይከፈታል። አሜን። አሜን አልሽ ወይ? አሜን። አሜን ብዬ ተቀበልኩኝ። እውነት ነው። የልጅ ጥያቄ ነበረን። ከተጋባን አመት ከስድስት ወራችን ነበረ። ጥቅምት ውስጥ ልጅ እንፈልግ ነበር፣ ልጅ አልነበረንም። ልጅን የሚሰጠው ግን እግዚአብሔር ደርሶልናል። የእግዚአብሔር ሰው በተናገረ በአንድ ወር ውስጥ እኔ ጸነስኩኝ። እንግዲያውስ እግዚአብሔር ዛሬ አዳነች መካን ነች፣ ዛሬ እሰብረዋለሁ ካለ የዛሬ አመት የመጀመሪያውን ልጅ አይ ሄጄ ተመረመርኩኝ። የመጀመሪያ አንድ ወር ነፍሰ ጡር ነሽ ተባል። እዛ አሁን 3ኛ ወሬ ሄጄ ድጋሚ አልትራሳውንድ ተነሳው። ጽንሱ ጥሩ ላይ ነው ያለው፣ ሁሉ ሰላም ነው ብለውኛል። እግዚአብሔርን አመስግኑልኝ። እስቲ ለጌታ ከፍ ያለ ክብር። ሃሌሉያ። እኔ ስሜ ብስራት እባላለሁ። የምኖረው እዚህ ደብረ ዘይት ነው። አክቹአሊ ከአዲስ አበባ ነው የመጣሁት። ለኛ ደግሞ እግዚአብሔር ሌላ ያደረገልን ነገር በአኖይንቲንግ ቲቪ ቻናል የ400 ብር ዘር ትምህርትን የእግዚአብሔር ነብይ ሲያስተምር በደንብ ተከታተልኩና በጣም ተአምር የሆነ ትምህርት ነበር። እሱን ካየሁ በኋላ አዲስ አበባ ለስራ በሄድኩበት ሞመንት ዘራሁኝ። ዘርቼ ከአራት ቀን በኋላ ወይም ከአምስት ቀን በኋላ ነው ይሄ ቃል የመጣው ልጅ እንደምናገኝ። አሜን ብለን ተቀበልን። ከዛ በ8ኛው ቀን አካባቢ ጠዋት 12 ሰዓት ላይ በር ስከፍት ወደ ስራ ልወጣ ደፉ ላይ ልክ ረግጨው ሞጣው ላይ በተለምዶ የስጋ ትል የሚባለው ነጫጭ የሆነ ዴሊበሬትሊ ሰው እንዲህ በዘርዘር አድርጎ ያስቀመጠው የሚመስል ወደ ሳሎን መግቢያችንና ኪችን ወደ ወጥ ቤት መግቢያ በር ላይ ሁለት ክፍሎች አሉ። እነሱን ዘሎ ወጥ ቤት መግቢያውና ወደ ሊቪንግ ሩም ወደ ሳሎኑ መግቢያ ላይ ሆን ተብሎ የተቀመጠ የሚመስል
ጥቁር ሴራሚክ አለች እዛ ላይ ልክ እንደ ተዘራ ሆኖ የስጋትል አገኘን ደነገጥን ጧት 12 ሰዓት ተኩል አካባቢ ነው እሱን ጠርገን ጣልን ምንም አወዳምሯችንም ሌላ ነገር አላሰብንም ጠርገን ወጣን ስራውለን መጣን በነጋታውም ገባን በነጋታውም እንደገና ጧት 12 ሰዓት ተኩል ላይ ከፍቼ ሱጣ ተመሳሳየ ስጋትል የሚባለው በተለምዶ ነጫጭ እዛው ቦታ ላይ ሁለቱ ክፍል ላይ ወደ ሳሎን መግቢያውና በመሃል አንድ ሰርቪስ አለ ዳር ላይ ሌላ ክፍል አለ ወጥ ቤትና ሳሎን ላይ እዛው ረግጠን የምንወጣበት ደፉ ላይ አለ አሁንም ድጋሚ ደነገጠ እንደዚህ አይነት ነገር ሁለታችንም አይተናናቀም ግቢ ውስጥ ሁለታችን ብቻ ነው የምንኖረው ሊገባ አይችልም ዙሪያው ግንብ ነው በሩም በጣም ረጅም ብረት በር ማንም ሊገባ አይችልም ደነገጠን ይሄ ነገር ምንድነው ተባባልን ከዛ ወደ አምሮአችን ስንመለስ እንደገና 400 ብር በመዝራት ከዚህ ቸርች ዘይት የተጸለየበት የእግዚአብሔር ነብይ የጸለየበት ዘይት አለ ለምን እሱን አንቀባውም ተባባልን ኦኬ አመጣን ደፏ ላይ ትሉ የነበረበት ቦታ ላይ ከጠረግን በኋላ ቀባ ነው ከበነጋታው በኋላ አንዳችም ነገር ይሄ ወደ ሁለት ወር ሊሆን ነው አንዳችም ነገር ይሄ ለተቀቡ የእግዚአብሔር ሰዎች ቤተክርስቲያን 400 ብር በዛ አካውንት ማስገባት ሰው ህይወቱን ነው የሚሰራው ህይወቱን ነው የሚሰራው ቤተክርስቲያኑን አይደለም እንደግፈው ህይወታችንን ነው እንደግፈው በእውነት እኛ ታንጀብል የጨበጥነውን እግዚአብሔር በቀባው ሰው በኩል ያገኘንን በረከት ነው እናወራላችሁ ይሄን 400 ብር በዘራን ዘሞመንት በነጋ በረከቱም ጥበቃውም የጀመረው እና በእውነት እንበረታታ ደጋግመን ለመዝራት እንበረታታ ደጋግመን ብንዘራ የእግዚአብሔርን በረከት ደጋግመን ወደ ህይወታችን ነው ምንጋብዘው እግዚአብሔር ይባርክ ዛሬ ለአንድ ሰው የኔ የሆነውን እቀበላለሁ በሉሲ ለእህታችን የሆነላት ነገር ድንቅ ምስክርነት ነው ይዘው መጡት በዘራቸው እግዚአብሔር ተናገራቸው እንደተናገረው እንደዛ ሆነላቸው ዛሬ በእናንተ ላይ እናገራለሁ የዘገየ የመከነ ነገሮቻችሁን ሁሉ ዛሬ በእጆቻችሁ ለምስክርነቶቻችሁን ትቀበላላችሁ አሜን በኢየሱስ ክርስቶስም ነገሮቻችሁ ላይ መልካምን ነገር ማየት ትጀምራላችሁ አሜን በተለያየ ዓለም በዚህም ከተማ በዚህም ሀገር ያላችሁ በኤሌክትሮኒክስ ሚዲያም በሶሻል ሚዲያም የምትመለከቱ በእውነት የእግዚአብሔርን ማዳን የእግዚአብሔርን እጅ ኑና እዩ come and see በእውነት በተለያየ ሶሻል ሚዲያ ላይም እንደዚህ ኔጌቲቭ ሰጀሽን የምትሰጡ ሰዎች የተለያየ ነገር ኑና በእውነት የእግዚአብሔርን ማዳን እዩ እግዚአብሔር በዚህ ቤተክርስቲያን እጁን በኃይል ዘርግቷል እኛ ምስክሮች ነን የተደረገልን ሰዎች ነን በተፈለገው ነገር በሎጂክም በሳይንቲፊክም የማይሆን ነገር እግዚአብሔር ግን በቀባው በእጁ ሲሰራ በአይናችን አይተናን ምስክሮች ነን በርቀት ያላችሁ በመዝራት መጠቀም ራስን ህይወት ነው መስራት ምንዘራው ለትውልድ የሚጠቅም ነገር ነው እግዚአብሔር በህይወታችን የሚያደርገው ስለዚህ በመዝራት ደጋግመን በመዝራት በእውነት የራሳችንን ህይወት እንስራ አመስግናለሁ እጆቻችሁን ከፍ አድርጉና እስቲ ባርኳቸው እንዲህ በሏቸው በዘራችሁ 100 እጥፍ አሜን ማጨድ ይሁንላችሁ አሜን አሁንም እጥፍ ድርብ ምስክርነት በቤታችሁ ይሞላል አሜን በኢየሱስም ባርክናችሁ አሜን አሜን በቤታችሁ በረከት ይሙላ አሜን ነገሮቻችሁን ሁሉ እስከ ፍጻሜ የሚያደርስ እግዚአብሔር እጅ በቤታችሁ ይግባ አሜን ተባረኩ በኢየሱስ አሜን አዳኑ ወይም አዳነች አዳኑ ምክንያት ያለ አንቺን የሚያመክን መንፈስ አለ ነይ እዚህ ጋር ቆሚ ብዙ ነገር አይሳካልሽም ብዙ ነገር አይሆንም አየሽ አዳኑ ማነች አዳነች ማነች አይ እኔ አንቺ ራስሽ ነሽ ከየት ነው የመጣሽው ከዚሁ ከደብረ እግዚአብሔር አምላክ ታምራት ያረጋል አሜን ስሚኝ ከማጋነ መትኖሪው ከባለቤቴ ጋር ስንት ጊዜ ሆነሽ ካገባሽ አንድ አመት ከምናምን አዎ የጌታ መንፈስ ሶስት ልጆች ይሰጥሻል አሜን
አታልቅሽ አሜን ትያለሽ አሜን እግዚአብሔር አምላክ የሚናገረኝ ነው ነግርሽ አሜን ምክነት አያለው ቤትሽስ ምክነት አለ አዳነችን ፈውሳት አለኝ ጌታ አሜን እቺቴ ራቁቷን ሆና ነው ማያት ለምን መክኗል ነገረው አለኝ የያዛትን ግን ዛሬ አፈርሰዋለሁ አለኝ አሜን ስሟ ደግሞ አዳነች ነው አለኝ አዳነችን ጥራት አለኝ በርግጥ እግዚአብሔር ጠርቶሽ ከሆነ ዛሬ ማጸንሽ ይከፈታል አሜን አሜን አልሽ ወይ አሜን አሜን ኦ አንተ አሜን Thank you Jesus የእግዚአብሔር ሰዓት ያልፋል አሁን ኳላው ኳላ She's free ምንናት ባለቤቴ ነች ያንተ ባለቤቴ ነች ደስ አለ በሚገባ ደስ አለ የጊዜ ጥያቄያችን ነበር ያሁን ጥያቄያችን ነው አዳነች ምክነት አለ ማዳነችን ጥራት እዚህ ውስጥ መካነንና የሆነ ነገር እንፈልጋለን ብላችሁ መረጃ ነግራችኋል እዚህ ውስጥ ለዚህ ለማንም እይ ሁለተኛ ቀናችን ነው ማንንም አናቀም እንግዲያውስ እግዚአብሔር ዛሬ አዳነች መካነች ዛሬ እሰብረዋለሁ ካለ የዛሬ አመት የመጀመሪያው ልጅ አይ የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አኖይንቲንግ ቲቪ የሚለውን ላይክ እና ፎሎ ያድርጉ። እንዲሁም የዩቲዩብ ቻናላችንን አኖይንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎችን እንዲደርሱ የደውል ምልክቱን ይጫኑ።